ሰላም ጤና ይስጥልኝ ውድ ያሴት ሚዲያ ቤተሰቦች እንዴት ናችሁ? ሰላምና ጤናን በእያላችሁበት ፈጣሪ አምላክ እንዲሰጣችሁ እየተመኘው ዛሬ ይዤላችሁ የመጣሁት መረጃ በቪዲዮ ነው። እንግዲህ እስከዛሬ ድረስ በድምጽ ነው እናንተ የሚጠቅሙ የውበት መረጃዎችን ነው። ሀሴት ሚዲያን ሰብስክራይብ በማድረግ እንዲሁም ላይክ እና ሼር በማድረግ ቤተሰብ እንሁን እላለሁ። ሰብስክራይብ ያላደረጋችሁ አድርጉ። ዛሬ እንግዲህ ይዤላችሁ የመጣሁት መረጃ በቀላሉ ቤታችን ውስጥ በመናገኛቸው ነገሮች እንዴት ውበታችንን እንጠብቃለን የሚለውና ለምሳሌ ቲማቲም እስቲ በቲማቲም እንዴት አድርገን ነው ውበታችንን የምንጠብቀው? ቲማቲም እንግዲህ ምግብነት ይጠቅማል። በወጦች ውስጥ አብዛኞቻችን ወጥ ስንሰራ ወጥ ውስጥ እንጠቀመዋለን። በጣም አሪፍ ነገር ነው። ለውበት ደግሞ እንዴት ይጠቅማል የሚለውን እስቲ እንከታተል። ቀላሉ የምናገኘው ቲማቲም ከፊታችን ላይ ብጉሮችን ለማጥፋት እንዲሁም ደግሞ ጥቋቁር ነጠብጣቦችን ለማጥፋት ይጠቅማል። ውህዱን እንዴት ነው የምናዘጋጀው እንከታተል እስቲ። አስፈላጊ ነገሮች መጀመሪያ አንድ ቲማቲም ነው የሚያስፈልገን። አንድ ቲማቲምን እንወስዳለን። ከዛ በመቀጠል ደግሞ አንድ የሻይ ማንኪያ ስኳር እንወስዳለን። ከዛ አንድ የቡና ሲኒ ማር ግን ውድ የምናዘጋጅበት ደግሞ የቡና ሲኒ አነስ ያለ የቡና ሲኒ እንወስዳለን። በፈለግነውም ነገር ማዘጋጀት እንችላለን። ግዴታ የቡና ሲኒ ብቻ መሆን የለበትም። ውህዱን እንዴት ነው የምናዘጋጀው የሚለውን ደግሞ አብረን እንከታተል። አንድ ቲማቲም፣ አንድ የሻይ ማንኪያ ስኳር እንዲሁም አንድ የሻይ ማንኪያ ማር ካቀረብን በኋላ መጀመሪያ ማድረግ ያለብን ነገር የፊታችን ቀዳዳዎች መከፈት ስላለባቸው ፊታችንን በሞቀ ውሃ እንፋሎት መታጠን አለብን። ከዛ በኋላ ነው ይሄንን ውህድ ፊታችንን የምንቀባው። በአይን የማይታዩ የፊት ቆዳ ቀዳዳዎች አሉ። እነዛ ክፍት እንዲሆኑ መታጠን አለባችሁ፣ ስቲም ማድረግ አለባችሁ ፊታችሁን ማለት ነው። ከዛ አሁን አዘገጃጀቱን ደግሞ እንመልከት። ቲማቲሙን እንቆርጠዋለን ሁለት ቦታ ማለት ነው። ቲማቲሙን ሁለት ቦታ እንቆርጠዋለን። ከዛ እንቆርጠውና አንደኛውን የቆረጥነውን ቲማቲም ባዘጋጀነው የቡና ሲኒ ላይ እንጨምቀዋለን። ያው ቲማቲሙ በሳል ቢሆን ይመረጣል። በሳል ሲሆን እንደ ልባችን ለመጨመቅም እንትን ለማለትም ይመረጣል። ቲማቲሙ ጭማቂ ላይ መጀመሪያ አንድ የሻይ ማንኪያ ስኳርን ጨምረዋለን። በማስቀጠል ማሩን እንጨምራለን። አንድ የቡና ሲኒ ማር እንጨምራለን። ከዛ ውህዱን እና ዋህዳቸዋለን ሶስቱንም ሙንቶች ማለት ነው። ቲማቲሙ በሰል ቢል እንደ ልባችን ይዋሃድልናል። ስለዚህ ከምንገዛቸው ለቤት ውስጥ ከምንገዛው ቲማቲም ላይ በሰል ያለውን መረጥ አድርገን መጠቀም እንችላለን። ቀላል ነው። በቀላሉ ማንኛውም ሰው ማግኘት ይችላል። ቲማቲም ወጥ ውስጥ ሁሌም ስለምንጠቀም ማግኘት የምንችለው ነገር ነው። ውህዶቹ አዋህደዋለሁ። አሁን እስቲ ደግሞ ምን እናያለን ፊታችን ላይ እንዴት መቀባት እንዳለብን። ያው ቅድምዬ እንደነገርኳችሁ ፊታችንን ከመቀባታችን በፊት የፊታችን ቆዳ
ቀዳዳዎች አሉት ባይን የማይታይ ቀዳዳዎች እነዛ ቀዳዳዎች እንዲከፈቱልን ፊታችንን ስቲም ማድረግ አለብን ወይም ደግሞ በእንቆሃ እንፋሎት መታጠን አለብን ስለዚህ እሱን ታጥኚ እንዴት ደግሞ እንደምንቀባው አሳያቸዋለሁ እንግዲህ እኔ ፊቴን ስቲም አድርጌ ተመልሻለሁ የተወሰነ ደቂቃ እዛ ውዱ ፊታችንን በስሱ እንቀባዋለን ከዛ ለሁለት ደቂቃ በዝግታ እናሸዋለን ለሁለት ደቂቃ ፊታችን ላይ አሽተነዋል ለሁለት ደቂቃ ደግሞ ፊታችን ላይ እንተዋለን ከዛ በአጠቃላይ ከአራት ደቂቃ በኋላ እንታጠባለን ማለት ነው ያው ከአራት ደቂቃ በኋላ በቀዝቃዛ ውሃ ነው ፊታችንን የምንታጠበው እንግዲህ ነው ይሄ ታጥብ ያለው ከአራት ደቂቃ በኋላ እስቲ እናንተም በየቤታችሁ ይሄንን ውህድ ሞክሩት ለውጡን በቀላሉ ማየት ትችላላችሁ ቀደም እንደነገርኳችሁ አሁንም ቢሆን ማስጠንቀቂያ አምላችሁ ለነዚህ ውህዶች አለርጂ የሆናችሁ ሰዎች ይሄን ነገር ከመጠቀማችሁ በፊት መሆንና ለመሆናችሁ በእጃችሁ ቆዳ ላይ ሞክሩት ከዛው እጭ ግን ኬሚካል ያለከው ተፈጥሮ የሆነ ነገር ምንም አይነት ጉዳት የለውም ለዛሬ ይዤላችሁ የመጣሁት መረጃ ይሄንን ይመስል ነበር ስለተከታተላችሁኝ እጅግ በጣም አመሰግናለሁ ሀሴት ሚዲያን ሰብስክራይብ በማድረግ ቤተሰብ ያልሆናችሁ ሰብስክራይብ እንሆናለን አመሰግናለሁ